Hi everybody, this is Missy anappealforpurity. ዛሬ አንድ በጣም ለኔ በተለይ ክሩሻል ነው ብዬ ማስበው ሜሴጅ ነው ይዤ የመጣሁት እሱም regarding counseling ነው በተለይ ደግሞ marriage counseling እና ያው anappealforpurity ላይ አንዳንድ ከሚገጥሙን ነገሮች በመነሳት ነው ይሄን ያዘጋጀሁት counseling በእኛ አብሻ ኮሚኒቲ ብዙ ጊዜ value አይሰጠውም ጥቅሙንም ብዙ አናውቀውም እና ያንን በተመለከተ መናገር ፈልጋለሁኝ ሶስት ነጥቦች ነው ያለኝ ብዙ ነገር መናገር ይቻላል አውቃለሁ በካውንስሊንግ ግን ዛሬ ይጠቅማሉ ብዬ አሰብኩትን ዋና ነገር ብቻ ነው ልናገር የፈለኩት አንደኛው ስለ ካውንስሊንግ ማወቅ ያለብን ካውንስሊንግ ኦንላይን ላይ ማድረግ አይቻልም በተለይ ሜሬጅ ካውንስሊንግ ማለት ነው ባልና ሚስትን በሁለት ሳይድ መስማት አይቻልም በኢሜል ላይ እና አይ ኖ ብዙዎቻችሁ ወደ ፔጁ መታችኋል ብዙ ጊዜ መልሰንላችኋል እንደማይቻል that's what it is ካውንስል ማድረግ አይቻልም ኦንላይን ላይ እንደገና ደግሞ ካውንስሊንግ ኢመርጀንሲ like 911 አይነት ኮል መሆን አይችልም ለምሳሌ ሚስቴ ጥላኝ ሄደች ኑና ድረሱልኝ የሚባል አይነት ካውንስሊንግ ማድረግ አይቻልም ካውንስሊንግ መደረግ ያለበት ያ ሳይሆን ነው ብዙ ጊዜ ሰዎች ካውንስሊንግ የሚፈልጉት መጨረሻ ከደረሱ በኋላ ላይክ ኮርት ከሄዱ በኋላ ወይም ቅድም እንዳልኩት ሚስት ከቤት ጥላ ከወጣች በኋላና ብዙ ጊዜ እንደሱ ላይ ካውንስሊንግ ኢፌክቲቭ አይደለምና ለኢመርጀንሲ አይነት ሴቲንግ አይሰራም እንደገና ደግሞ ካውንስሊንግ ምንድነው እኔ አሁን ለምሳሌ ሰዎችን ካውንስል ሳደርግ ራሴን ማየው ልክ እኔ ፓሴንጀር ሲት ላይ እንደተቀመጥኩኝ ሰዎቹ ግን የኔን እርዳታ ወይ የኔን ምክር ፈልገው የመጡትን ደግሞ ድራይቨር ሲት ላይ እንዳሉ ነው ማየው ትዳራቸው እንደ መኪና ከሆነ የሚነዱት እነሱ ናቸው እኔ ከጎን ቁጭ ብዬ ሐሳብ ሰጪ ነኝ ያ ማለት ምንድነው ሲመጡ እኔጋ ዲቮርስ ነው የምንፈልገው ካሉ ሌላ ምንም ማድረግ አይቻልም ማለት ነው በቃ እንዴት ነው ካውንስሊንግ የሰውን እጅ መጠምዘዣ ቦታ አይደለም ወይ ሐሳብ መለወጫ ቦታ ሳይሆን ሰዎችን ወደሚፈልጉበት መንገድ መርዳት ማለት ነው ማለት በትዳራቸው ላይ መትጋት ይፈልጋሉ ትዳራቸው ላይ ችግር አለባቸው ግን ችግሩን ደግሞ በግላቸው ወይም as a couple መፍታት አቅቷቸዋል እርዳታ ይፈልጋሉ ካውንስሊንግ ማለት ያንን ማድረግ የሚፈልጉትን ነገር የሚረዳ ማለት ነው እንጂ ቆርጫለው ዲቮርስ አድርጌያለሁ here I am የሚባልበት ቦታ አይደለም እጅ የሚጠመዘዝበት ቦታ አይደለም እንደገና ደግሞ ካውንስሊንግን እኔ የማየው እንዴት ነው ሁላችንም ብላይንድ ስፖት አለን አንዳንድ ጊዜ ክሊርሊ ፕሮብሌሙ ፊት ለፊታችን ቁጭ ብሎ አናየውም ማለት ለምሳሌ ወስድ ጥፋተኛ ሆኜ ከባሌ ጋር ግን ስነጋገር በቃ በጣም ትክክል ይሆንኩ ይመስለኛል ግን ካውንስሊንግ ላይ ምን ይረዳናል መስላችሁ ያ ብላይንድ ስፖት ያደረገ ማንነታችን ባስተዳደጋችን የተነሳ ልናየው ያቃተንን ነገር ካውንስለሩ በተለያየ አንግል ስለሚያየው ከኛ ኬዝ ውጪ ስለሆነ ማየትም ስለሚቀለው ያን ብላይንድ ስፖቲን ሊነግረኝ ይችላል እና ካውንስሊንግ ማለት ማየት ያቃተኝን ማየት እንድችል የምሆንበት ቦታ ነው ያንን ደግሞ ካልኩኝ ምን መሆን አለበት ስመጣ ወደ ካውንስሊንግ ፍለጋ ፕሮብሌሜ ምን እንደሆነ ማወቅ ጥሩ ነው ላይክ ምን እንደሆነ አናውቅም የሆነ መንፈስ አለ በመሐከላችን አይነት ካውንስሊንግ እኔ ብዙ ጊዜ አይገባኝም እንዴት ነው አሁን ለምሳሌ ወይ ጥሩ ቃል ያልሆነ ይናገረኛል እና ሳዝን ደግሞ እሱ ለምንድን ነው ያዘንሽው ይለኛል አሁን ጥሩ ዲፋይንድ የሆነ ፕሮብለም ነው ግን ባልና ሚስት ለካውንስሊንግ መጥቶ ምን እንደሆነ አናውቅም ሰይጣን ግን ሳይኖር አይቀርምና ያ ሰይጣን ተፈልጎ ይገኝልን አይነት ካውንስሊንግ እኔ በበኩሌ አላውቅም እንዴት እንደሆነ እሱ እንደገና ደግሞ ብዙ ጊዜ ካውንስሊንግ ሴቶች ናቸው የሚፈልጉት ምክንያቱም ወንዶች በተፈጥሯቸው አንዳንድ ጊዜ ክሉለስ ናቸው ፕሮብሌሙ ከየት እንደመጣ ወይም ሰላም ነው ብለው ሲኖሩ ሚስት ግን ነው ሰላም አይደለም ትላልችና ብዙ ጊዜ በዚህ አጋጣሚ ሚስቶች ያያያችሁ ካላችሁ ካውንስሊንግን ባልን ማሳመን ቀላል ይሆናል ያለ ቁጣ ያለ ጩኸት ባልን ዲስሪስፔክት ያለ ማድረግ እና ይሄ እንዴት ነው አንዳንድ ጊዜ የሴቶች የኛ ሚስቶች አፕሮች ባሎቻችንን በጣም እኛ ምናስበውን ወይ ምንናገረውን ነገር እንድንሰማ ያረጋቸዋል like you know counseling መሄድ ፈልጋለሁ I think እኔ ላንተ ጥሩ ሚስት አይደለሁም እና ጥሩ ሚስት መሆን ፈልጋለሁ and I really want to go with you በሚል humble በሆነ submissive በሆነ spirit ባልን approach ማድረግ counseling ሂድ ካለዛ ከዚህ ቤት መውጣት ትችላለህ ምን አይነት ለባል ጥሩ አይደለም encourage ማያደርገው ሌላ ልናገር የምፈልገው መቼ ነው ሲክ ማድረግ ያለብን counseling
እኔ እንደገባኝ እንደተረዳሁት ካውንስሊንግ ሲክ ማድረግ ያለብን ቀደም እንደተናገርኩት ዲቮርስ ኮርት ስንሄድ አይደለም ሚስት ወይ ባል ቤት ጥሎ ሲወጣ አይደለም ያ ከመሆኑ በፊት ብዙ ጊዜ መድረክ ላይ የምሰጠው ምሳሌ ተደጋግሞ ችግር ሲመጣ በቃ ትነጋገራላችሁ እንደገና ግን ተመልሶ ይመጣል ትነጋገራላችሁ እንደገና ግን ተመልሶ ይመጣል ያ እርዳታ ይፈልጋል ማለት ነው ከሁለት አንዳችሁ ትንሽ ለየት ባለ መንገድ እንድታዩ ይረዳቸዋል ሌላ ደግሞ ያው በእኛ ኮሚኒቲ አካባቢ ኤክስትራ ማሪታል አፌር ካለ በኋላ ማለት ባል ወደ ሌላ ሴት ከሄደ በኋላ ወይ ሚስት ደግሞ ወደ ሌላ ወንድ ከሄደች በኋላ በቃ እሺ ቅርብ ያለው ይቅርብልሃል በቃ እንሂድ ሌትስ ሙቭ ኦን አይባልም እንደሱ ችግሩ ግዴታ ለምን ሄደች የሚለው ጋር ስር ነቀል የሆነ አይነት ካውንስሊንግ መደረግ አለበት እሱ ደግሞ ጊዜ ይፈጃል በጣም የሰዎችን ደግሞ ዲቮሽን ይጠይቃል አንዳንድ ጊዜ ሴፐሬት መደረግ አለባቸው ካውንስሊንጉ እየተካሄደ ማለት ነው ጥሩ ፍሩት እንዲያገኝ ሌላኛው ግን ወደ ካውንስሊንግ ስንመጣ በጣም ማወቅ ያለብን ነገር ራሳችን አዘጋጅተን መምጣት አለብን ብዬ ገምታለሁ ለመስማትና ለመማር ወገኖቼ ሁላችንም ሁሉን ነገር አዋቂ አይደለንም ዕውቀት መጨረሻ የለውም ጥበብ መጨረሻ የለውም እና አንዳንድ ጊዜ ማወቅ አለብን ላይክ ማላቀው ነገር ይኖር ይሆናል ወይም ደግሞ ያልገባኝ ነገር ይኖር ይሆናል ወይም ደግሞ በጣም ኢንካሬጅ ማደርገው እኔንም እንደ ራሴን ኢንካሬጅ እንደማደርገው ተሳስቼ ሊሆን ይችላል ብሎ ማሰብ ወገኖቼ በጣም ጥበብ ነው ምክንያቱም ስተት ከሁላችንም አይጠፋም በተለይ በትዳር ላይ አንዳንድ ጊዜ we focus so much in ourselves ችግር ያለብን አይመስልንም ስለዚህ ስተት ይኖርብኝ ይሆናል ብሎ ማሰብ በጣም ኢምፖርታንት ነው እንደገና ደግሞ ያው ከዚህ ጋር የተያዘ teachable spirit ይዞ መምጣት በቃ እኔ ተምሬ ለመቀየር ነው የመጣሁት እንደገና ደግሞ ሌላ ወደ ካውንስሊንግ ስንመጣ ባሌን ይሄው እሷ አጥፍቷል ያዙልኝ ወይም ሚስቴ አጥፍታለች እሷን ያዙልኝ በሚል አቲቲዩድ ሳይሆን ሜሬጃችን ጤነኛ እንዲሆን እንፈልጋለን ሜሬጃችን ጤነኛ ሲሆን ልጆቻችን ጤነኞች ይሆናሉ ስለዚህ እርዱን I think እኔም ጥፋት ሳላጠፋ አልቀርምና አሳዩኝ ብሎ በሱ አይነት አቲቲዩድ መሄድ እንዴት ይጠቅማል መሰላችሁ እንደ ካውንስለር ደግሞ ብዙ ሰዓት ስለሚቃጠል እሱ ራሱ valuable ያደርጋል ሌላው ግን ልናገር መፈልገው ወደ ካውንስሊንግ ስንመጣ ልባችንን ወገኖቼ ለእግዚአብሔር ከከፈት ነው እግዚአብሔር በማንም ሰው መስራት ይችላል ነገር ግን ሪኮመንድ ማድረገው ወደ ዘመድ ላይክ ወንድም እህት እናት አባት ጋር መሄድን ሪኮመንድ አላደርግም እኔ ሃይሊ ሪኮመንድ ማድረገው ስትሬንጀር የሆነ ሰው ማያውቃችሁ ላይክ ዛሬ ታማለች ቢሏችሁ መጥቶ ሊጠይቃችሁ የማይችል ሰው ማለት በቃ ሪሌትድ ያልሆናችሁ ሰው ጋር ካውንስሊንግ መሄድ በጣም ጥሩ ነው ምክንያቱም ማዳላት የሚባል ነገር አለ አይደለ ሰው በስጋው እኔ አሁን እህቴ ቢሆን ካውንስል ማድረጋት ሳልፈልገው ለእህቴ ልቤ እንትን ይላልና እህት ወንድም እናት አባት ለኛ ጥሮች ናቸው ደጎች ናቸው መልካም ነገር ነው የሚፈልጉት ግን ወደ ትዳራችን ስናመጣቸው ባላችንን ወይ ሚስታችንን ሊገፉ ይችላሉ ወደው ሳይሆን ከፍቅር የተነሳ ማለት ነው ስለ ወገናዊነት የተነሳ ስለዚህ ስትሬንጀር ጋር ሄዶ ካውንስሊንግ መፈለግ is very very important መጨረሻ ግን ልናገር መፈልገው ወገኖቼ አንዳንድ ሰዎች ብዙ ጊዜ አፕሮች አድርጋችሁን ጠይቃችኋል ካውንስሊንግ ለምንድን ነው anappealforpurity ካውንስሊንግ ስንፈልግ ክፍያ ያለው this is a ministry guys ስለዚህ ሚኒስትሪ ፈንድ የሚያደርግበት ምንም ነገር ሌላ መንገድ የለውም እንዲህ አይነት አንዳንድ የተለያዩ ሰርቪሶችን ሲሰጥ ነው ፈንድ የሚያደርገውና በጣም ፌር በሆነ በጣም ሎ ኮስት በሆነ ነው ካውንስሊንግ ሰርቪስ የምንሰጠውና ያንን አንደርስታንድ እንድታረጉን በዚህ አጋጣሚ መጠየቅ ፈልጋለሁ thank you so much bye bye now